ትንሽ ዛሬ ማነሳቸውን አንዳንድ ሀሳቦች የሚገኙባቸው የመጽሐፍ ቅዱስ ክፍሎች ትላንትና ካነሳ ነው የመጽሐፍ ቅዱስ ክፍል አንዳንዶቹን አንብበን እንድንጀምር ነው የማስበው ዛሬ ትላንትና እንደምታስታውሱት አሁንም እንዳስታወሰን ዘኔ እግዚአብሔር ወደ ግራም ወደ ቀኝም እንዳንል ወደ ተልእኳችን እንድንመለስ ነው ያስተማርን አንዳንዶችን ዋና ዋናዎቹን ሀሳቦች እየተማርን ያለ ነው ከማቴዎስ ወንጌል ምዕራፍ ከዘጠኝ መጨረሻ ጀምሮ አስርና አስራአንድ ላይ ነው እና ምዕራፍ አስራአንድ ላይ ሄደን ትንሽ ጥቅሶችን አንብበን እንድንጀምር እጠይቃችኋለሁ እዛ ላይ ስለሆነ አንዳንድ ሀሳቦችን ለማንሳት የማስበው እና መጽሐፍ ቅዱስ ከያዛችሁ በመጀመሪያ በማቴዎስ ወንጌል ምዕራፍ 11 ላይ እንሄድና ዮሐንስን በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው ኢየሱስም መልሶ እንዲህ አላቸው ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት እግሮች ያያሉ አንካሶችም ይሄዳሉ ለምጻሞች ይነጻሉ ደንቆሮች ይሰማሉ ሙታንም ይነሳሉ ለድሆች ወንጌል ይሰበካ በእኔም የማይሰናከለው ሁሉ ብፁ ነው ይሄ ከተልቆ አንጻር ነው ማየት ያለብን ይሄ በእኔ የማይሰናከለው ማለት ከተልእኮው የተሰናከለ ብራዘር ነው ይሄ ዮሐንስ እና በእኔም የማይሰናከል እግዚአብሔር እንዳንሰናከል ጸጋ እንዲሰጣል ማይ ማለት ኮንፊደንሱ ማይወሰድ ማለት ነው ብፁ ነው አለ ኢየሱስ ከዚያ ደቀ መዛሙርቱ ሲሄዱ የዮሐንስ ደቀ መዛሙርት ሲመለሱ ለህዝቡ መናገር ጀመረ አንዳንዶቹን እናንተ ራሳችሁ ልታያት ትችላላችሁ ቁጥር 11 ለምሳሌ እውነት አለ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ይላል በጣም አስደናቂ ነብይ ነበር ባይ እንደ እንደቆማችሁ ነገር ቆሙ ይገባል አንዳንድ ጊዜ በጣም አስገራሚ ነብይ ነበር በጣም ብዙ ነቢያት ስለሚመጣው መሲህ ነው የተናገሩት የብሉይ ኪዳን ነቢያት የመጨረሻው የብሉይ ኪዳን ነብይ ነው ስለ ነብይ መምጣት የተነገረለት ነብይ ዮሐንስ ነው ይመጣል ተብሎ ገና መንገድ ጠራጊ ይመጣል ተብሎ በኤልያስ መንፈስ እንደሚመጣ አስደናቂ ሰው ነው አስገራሚ ሰው ነው እና ግን በእግዚአብሔር መንግስት በዚህ በአዲስ ኪዳን ደግሞ በመንግስት ሰማያት ግን ከሁሉ የሚያንሰው ይበልጠዋል ካለ በኋላ ቁጥር 12 ከመጥምቁ ዮሐንስ ጀምሮ እስከዛሬ ድረስ መንግስት ሰማያት ትገፋለች ግፈኞችም ይናጠቋታል ነቢያት ሁሉ ህጉ ውስጥ ድረስ እንቢተናገሩ ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያሲ ነው የሚሰማ ጆሮ ያለው ይስማ አለና ነገር ግን ይህን ትውልድ በምን እመስለዋለሁ በገበያ የሚቀመጡትን ልጆች ይመስላሉ እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ ዘፈና አልዘፈናችሁም ሙሻ ወጣንላችሁ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ እነርሱም ጋኔን አለበት አሉት የሰው ልጅ እየበላና እየጠጣ መጣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳ ይሉታል ጥበብን በልጆቿ ጸደቀች ይልና ወደ መጨረሻ ያለውን ላምብላችሁ ብዙ እንዳላስቆማችሁ ቁጥር 25 በዚያን ጊዜ ኢየሱስ መልሶ እንዲህ አለ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለህፃናት ስለገለጥክላቸው አመሰግንሃለሁ አሁን አባት ሆይ ፈቃድ በፊትህ እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል ከአብ በቀር ወልድን የሚያውቅ የለም ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ እኔም ማሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም ረፍት ታገኛላችሁ ቀንበሬ ልዝብ ሸክሜም ቀሊል ነውና ጌታችን ሆይና መሰግነሃለን መንፈስ በዚህ አለ እንድትናገረን እንድንሰማ እንድንሰማ ልቡናችንን ቃኘው ጌታ ሆይ ወደ ሀሳብህ ቃኘው ጌታ እግዚአብሔር ሆይ እና እኔን እንድትረዳኝ እንድናገር ወገኖችንም እንድትረዳ ክብሩ ደግሞ ሁልጊዜ ጊዜ ላንተ እንዲሆን ኢየሱስ ከፍ እንዲል በመካከላችን በአይናችን ፊት እንዲሳል በጣም እንዲሳል ጌታ እግዚአብሔር ሆይ እጸልያለሁ ሁሉ ላንተ ክብር ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን አሜን ትላንትና ያልነውን ባጭሩ ለማስታወስ ያህል የእግዚአብሔር መንግስት ህዝብነን ነንኛ እንደ መንግስት ህዝብ ደግሞ ዝም ብለን የተለቀቀን ሳይሆን በየቦታው የምንጫወት ሰዎች ሳንሆን እኛ የተላከን ህዝብ ነን እግዚአብሔር ልኮ የሰጠን ሚሽናል ህዝብ ነን እሱ ነው ያየነው ምራፍ ዘጠኝ ላይ ምራፍ 10 ላይ ኢየሱስ በህይወቱም ሞዴል ያደረገው እሱ ነው እንደ ተላከ ሰው ነው የኖረው ለዚህ ነው ጨርሶ የሄደው ኢየሱስ ወደ ግራም ወደ ቀኝም አላለም ወደ አድናቆቱም ወደ ነቀፌታውም አልሆነም ሆነ ጀስት ፎከስድ የእግዚአብሔር መንግስት እንደሰበከ ኖረ ሞዴል ያረጋው እሱ ደግሞ አብ እንደላከው ደግሞ እኛን ላከን ተማምኖ ማለት ነው ደቀ መዛሙርቱን 12 ላካቸው እኛ የተላከን ህዝብ ነን ሄደን ወንጌል እንድናደርስ ለወንጌል እንድንጸልይ ወንጌል እንድንመሰክር ወንጌልን እንድንሸት ክርስቶስን ሪፍሌክት እንድናረግ በየመንገዱ የምንቆም ህዝብ አይደለንም እኛ ያገኘን ያጋጠመን ነገር ሁሉ ሲያደናቅፈን የምንቆም አይደለንም የእግዚአብሔር መንግስት ህዝብ ከጥንትን ጀምሮ ከብሉይም አንስቶ በአዲስ ኪዳንም እስካሁን ዘመን እግዚአብሔር ሚሽናል ሶሳይቲ ነው ያለው እና እግዚአብሔር እየተናገረን ያለው አሁን ገና በልጅነት እድሜያችን እንደዚህ እንዳጥያ ቤተክርስቲያን ፎከስ እንዳንለቅ ወደ ግራ ወደ ቀኝ ሳንል ኢየሱስን ፕሮክሌም ይያረጋን እንድንኖር ለዚህ ነው እግዚአብሔር ይጠራን ተልከናል ሁላችን ተቅላላ ሁለቱን ላካቸው እንደሚል ተቅላላችን ልኮናል እግዚአብሔር በክርስቶስ ኢየሱስ ሶ እንደ እግዚአብሔር ሰዎች ለወንጌል እንድንጸልይ ጸልዩ ተብለዋል ዩ ወንጌል ሁሉ ነገራችን እንዲሆን ለወንጌል እንድንጸልይ መከሩ ብዙ ነው የመከሩ ሠራተኞች ጥቂቶች ናቸው ሰራተኞች እንዲልቅ ጸልዩ ጸሎታችን ወንጌል እንዲሆን ስብከታችን ወንጌል እንዲሆን በአደባባይ ተናገሩ በሚስጥር አሁን ምነግራችሁን በአደባባይ ስበኩ ተናገሩ ስበኩ ጸልዩ ኑሩ አሳዩ ማአዛዊ ይውጣ ሁላችን ማለት የወንጌል አገልግሎት ለጥቂት ወንጌላውያን የተተው አደለም ወንጌል መመስከርና ሚስዮናዊነት ፕሮፌሽናል ሊሆን አይገባም የጥቂት ፕሮፌሽናል አገልጋዮች ሳይሆን የህዝብ እግዚአብሔር ነው ወንጌል የእግዚአብሔር ህዝብ በአጠቃላይ ነው እንግዲህ ሂዱ ብሏል ኢየሱስ ጠቅላላውን ሁለተኛ ቆሮንቶስ ትላት በተደጋጋሚ እንዳነሳሁት እኛ የክርስቶስ የእውቀቱ ሽታ ማዓዝ እንድንሆን በምን ገባበት ቦታ ሁሉ በስራ ቦታ በሄድንበት ቦታ ሁሉ የክርስቶስ ማዓዛና ሽታ እንድንሆን ህይወት እንዲሆንላቸው እንዲበዛላቸው ኦኬ ለዚህ ነው ኢትዮጵያ ቤተክርስቲያን ታሪክ የኢትዮጵያ ቤተክርስቲያን ታሪክ ስንል ማለት ነው የወጣቶቹ አሚን የወንጌል ታሪክ በእኛ ሀገር ሪሰርች ስለማይሰራ ነው እንጂ እንዲው በጣም እኮ ቁጥሩን በጣም ያስገርማቸዋል በኢትዮጵያ በሰሜን በደቡብ በምስራቅ በምዕራብ ወንጌል በፍጥነት የሄደባቸውን ዘመናት ቁጭ ብላችሁ ለማየት ብትሞክሩ በግርድፉ እንኳን ቁጭ ብላችሁ ለማየት ብትሞክሩ የተወሰኑ ወንጌላውያንና ሚስዮንያን ተልከው ያደረጉት እንዳይመስላችሁ የተበተነ ጠቅላላ ሁሉ ሰው ራሱን እንደ ክርስቶስ አምባሳደር ይቆጥር ነበር ከዩኒቨርሲቲ ተመርቀው ይሄዳሉ አስተማሪ ሆኖ ይሄዳል ነርሶና ትሄዳለች ሀኪም ሆኖ ይሄዳል እንትን ሆኖ ይሄዳል በየአካባቢው በሄዱበት ቦታ ሁሉ የክርስቶስ ምስክሮች ነበሩ ቤተ ክርስቲያን አብያተ ክርስቲያናትን ይተክሉ ነበር ሁሉ ለክርስቶስ የዘመተ ወታደር ነበር እግዚአብሔር ወደ ዛሬ ሪቫይቫል ይመልሰን ሁሉ ሁሉ ቤተ ክርስቲያን የተወሰነው የምንሰብክባትና የተወሰናችሁት መታችሁ የምትታዘቡባት ሳይሆን ሁሉ አሜን እዚህ ላይ ማለት አይደለም ይሄማ ያንድ ሰው ነው አብረና እንቆም እዚህ የእግዚአብሔር ህዝብ መድረክ ፑልፒት አይደለም የኔ የናንተ ፑልፒት ይሄ አይደለም በነገራችን ላይ ይሄንን እያሰብን ከኖርን በጣም በጠባቡ ነው የምናስበው ይሄ መታጠቂያችን ነው የእግዚአብሔር ቤት ቤተክርስቲያን መታጠቂያ ናት ኤፌሶ ምራፍ አራት ስታዩ ሐዋርያትን ነቢያትን ወንጌል ሰባኪዎችን እረኞችን ያስነሳና እግዚአብሔር እዚህ ምን ያረጋል ህዝቡን ያስታጥቃል እነማንን ቅዱሳንን በአጠቃላይ ቅዱሳን በአጠቃላይ ወጥተው ምን ያደረጉታል ያገለግሉታል የእናንተ መድረክ ይሄ አይደለም መታጠቂያችን እዚህ ነው መዋጃችን እዚያ ማዶ ነው መታጠቂያችን እዚህ ነው የገሃነም ደጆች አይችሏትም እየሄድን እንድንመሰክር እንድንኖር ነው እግዚአብሔር የጠራን ሁላችን ይህ ነው ለማየት የሞክር ነው ሲሬስ ነው ዘላለማዊ ነው ለመስካሪውም ለተመስካሪውም ዘላለማዊ ፋይዳ ያለው ነው እኔ አይ ዶንት ለሆነ ኮዝ በጣም የሚኖሩ ሰዎች ያስገርሙኛል እግዚአብሔር ተናግሮ ነው የሚል የለውም አማኞችም አደሉም ግን የሆነ አላማ ይይዙና የምር ናቸው አኗኗራቸውም የምር ነው ሲሪየስ ናቸው ለመሞት ዝግጁ ናቸው ዘላለማዊ ሲግኒፊካንስ የለውም ማለት የለውም እኮ ምንም የለው በቃ ለዚህ አላማ እስከ መጨረሻ ድረስ ጨክኛ ትን እስከ መጨረሻ እስከ መቃ ዞር ብዬሳይ ታስቀኛለች ለጊዜያዊ ነገር ሰው እንደዚህ ለመሞት በሚኖርበት በዚህ ዘመን ዘላለማዊ ፋይዳ ያለው የሰውን አቅጣጫ የሚቀይር የሰውን ደስቲኔሽን የሚቀይር የእኛንም ክብር የሚቀይር የወንጌል ክብር ያዘች የዘላለም የዘላለሙን ኮዝ የዘላለሙን አላማ የያዝ ነው ዝም ብለናል የዘላለምን አላማ ያልያዙ በጣም ያብዳሉ ለአጀንዳቸው ኢሞራሊቲ ለማስፋፋት አይታችኋል አሁን በአለም ዙሪያ ኢሞራሊቲ ለማስፋፋት በግለት የሚሰሯሉ መስዋዕትነት እየከፈሉ እናስፋፋለን እንትን ብሎ ማለት ምንም እኮ የለው ምንም የለው ወገኖቼ በዓለም ላይ እኮ ተጨባጭ ነገር እኛ እጅ ላይ ያለው ብቻ ነው ይህን አታምኑ እንደሆነ አላ ሌላ እኮ የለም ውሸት ነው ሁሉ ከንቱ ከንቱ የከንቱ ከንቱ ነውና ውሸት ነው እኛ እጅ ላይ ብቻ መድኃኒት እናንተ እጅ ላይ ብቻ ያለው አብሶሊትሊ ኮ አሮጋንስ አይደለም ትሩዝ ነው እውነት ነው መንገድ አንድ ነው እውነት አንድ ነው ኢየሱስ ክርስቶስ ነው እኛ እጅ ላይ ያለው ብቻ ነው የዓለም መፍትሄ መድኃኒት እኛ እጅ ላይ ያለው ብቻ ነው ብቸኛ መድኃኒት እንደያዘ ህዝብ ነው አሁን እኛ የምንኖረው ብቸኛ ሶሉሽን አሁን ብዙ ቁስለት አለ የልብ ቁስለት እኔ መድኃኒቱ ወንጌል ነው ብዬ ነው አፕሮፖ ወንጌል ብቻ ነው ተስፋ ኢየሱስ ነ ተስፋ ኢየሱስ ነው ፈውስ ኢየሱስ ነዋ እርቅ ኢየሱስ ነው ሰላም ኢየሱስ ነዋ ይሄ ነው ፕሮፖዝ ይሄ ብቻ ነው እውነት ሌላ ስድት ሰባት እውነት የለም አንድ ብቻ ነው እውነት ኢየሱስ ክርስቶስ ይባላል እሱን እንደያዘ ሰው መንቃት መንቃትና ማገልገል አለብን ሲግኒፊካንሱ ዘላለማዊ ስለሆነ መነሳት አለብን ነው ው ይህን እውነት እኮ እናቀዋለን ግን ተተብትበን ቁጭ ብለናል ናዛሬ ከተተበተብንበት ትብታብ ወተን መስካሪ የምንሆንባቸውን ጥቂት መፍትሄዎች በፊታቸው አቀርባለሁ ቅድም ዘኔ መጸለይ እንደጀመረው እንድንጸልይበት ማለት ነው ተብትቦ ቁጭ አድርጎናል የተለያየ ነገር የተለያየ ነገር እሱን እንዴት በጣት ሰንኖጣለን አሁን ቤተክርስቲያን ምሽናል እንዳትሆን ክርስቲያኖች ምሽናል እንዳንሆን እንዳንናገር መለጎም በጣም ትልቅ ነው እንድንል ህይወታችን ማይናገር አንደበታችን አይናገር አንዳንድ ሰው ህይወት ይናገር ይላል ህይወቱም ስትፈትሸው አይናገርም ሚሊዮን ጊዜ ስጠብቀው አይናገርም ህይወቱም አይናገርም ቃሉ አይናገርም። ቢያንስ ቢቻል ሁለቱ ቢያንስ አንዱ መፈንዳት አለበት የሆነ ነገር መሆን አለብን። ዝም ብለናል ጭጭ ብለናል በጣም ብዙ ድምፅ ይጮሃል ወንጌል አይጮህም ተተብትበናል እና በጣት ማለፍ አለብን እግዚአብሔር አለ ብያምናለሁ መሰናክሎችን ማለፍ ኢየሱስ መሰናክል ሳይመጣ አይቀርም ብሏል ግን በእኔ የማይሰናክል ምን ማለት ነው ኮንፊደንስ ሉዝ ያላረገ ሰው ብፁ ነው ብሏል የተመሰገነ ሯጭ ሁልጊዜ ያስገርመኛል እኔ ግን መሰናክል ሯጭ ግን በጣም ያስገርመኛል አይታችሁ እንደሆነ እኔ ሩጫ በጣም ያለው ብዙ ጊዜ መድረክ ላይ ስመሰክር አይታችሁ እንደሆነ አንዳንድ ጊዜ ልጆችን እንደ ሞኝ ይቆጥሩኛል ሁለት ሰዓት ከምናምን ማራቶን እንደዚህ ያለ በጣም ብዙ ከባይብል ጋር ይገናኝብኛል አሜን መሰናክል መሮጥ በራሱ መሰናክል ሆኖብን የማንሮጥ ብዙሃን አለን አሁን እዚህ መሮጥ በራሱ ሞክራቹ ታቁንዶን ሞክሩት የሆነ ነገር መጥቶ እዚህ ጋር ተሰካይ መስላል ግን እየሮጥክ መሰናክል እየዘለልክ ደሙ በጣም ያስገርማል እየሮጥ መሰናክል ማለት መሰናክል ስላለ አሮጥም ሳይሆን ሜዳ ይሁንልኝ ሳይሆን መሰናክል አለ ግን እያዘለልኩ እሻገራለሁ እየዘለልኩ ይላል ናው ወንጌል እንዳንመሰክር አንዳንድ መሰናክሎች አሉ አዎ በእግዚአብሔር ጸጋ ዛሬ ምን ላረጋችሁ ነው የመጣሁት ለማነሳሳት መዝለል እንችላለን መሄድ እንችላለን በጥሰን መውጣት እንችላለን ከመሰናክሎችና ከትብታቦች መውጣት እንችላለን ማቴዎስ ተመልከቱ ማቴዎስ 11 እና 12 አሜን ዘጠኝና ማቴዎስ 10 እና 11 ሚሽናል ናቸው በወንጌል ስብከት መካከል ኢየሱስ ያነሳቸው ማሰናከያዎች አሉ ለምሳሌ ዝም ያሰኙን እነሱ ላይ አይደለም ትኩረት የዛሬ ግን ዝም ብላችሁ እንድታነቡት አንዳንድ ጊዜ ዝም ያልነው ለምንድን ነው የተውነው ሁሉን ነገር ምናም ብየሳስብ ማቴዎስ አስርን ስታዩ ማቴዎስ አስርን ስታዩ ምናልባት የዚህ ዓለም ምቾት እና ተድላ ፍለጋ ይሁን ብዬ አስባለሁ አንዱ ቤተ ክርስቲያኖችን ከወንጌል ስብከት ህይወት ከሚነጥሉ መሰናክሎች መካከል አንዱ ምቾት ፈላጊነት ነው ተድላ ፈላጊነት ነው በጣም አሪፍ ነው ዝም ማለታችሁ ጠርጥር ያለው የምንመሰላቸው ምን መርሰላቸው ናቶቼ በህይወት ስኬት አይኖራችሁ አይደለም ርስ እግዚአብሔር የፍሬ አምላክ ነው የስኬት አምላክ ነው ኮርስ የማከናወን አምላክ ነው ጣስኖትዋምቶክ ነባት ግን ሳምሀው ምቾትና ፍራሽ ፈላጊ ክርስቲያን ለሚስዮን አይሆንም ይሄ አለም ልስን ወገኖች በእግዚአብሔር የሚገኝ ረፍት አይደለም ማወራችው ይሄ አለም ዲፋይን የሚያረገው የምቾትና የተድላ ህይወት የምትፈልግ ቤተክርስቲያንና ይሄንን የሚፈልግ ክርስቲያን ሊመሰክር አይችልም ለምን መመስከር መከራ አለው ስቃ አለው ስደት አለው መጠላት አለው ይሄ የኔ ሀሳብ እንዳይመስል ዝምብዬ አነባለሁ በ አንብቤው ብቻ አልፋለሁ የድሮ ቃላት ለንብብላቸው አንብባቸዋቸው ማታቁት ምዕራፍ አስር ስ ክፈቱ ዝምብላ አወረ ማየት አለብን ለመተማመን ኒውቴስትመንት ደሞ ይ ብሉይ ኪዳን ነው እንዳንል አዲስ ኪዳን ነው ኢየሱስ ሲናገር በጣም ይገርማቸዋል መጀመሪያ ሳክሪፊሻል ሁኑ ቀለል ልበሉ ብሏል ቀለል ያለ ህይወት በጣም ጥሩ ነው ለወንጌል ቀለል ልበሉ ቁጥር ስምንት ጀምሮ ድዌዎች ፈውሱ ሙታን አስነሱ ለምጻሞች አንጹ አጋንን ታውጡ በነፃ ተቀብላችኋል በነጻ ስጡ እንኳን ምንጭም እሺ ስትሄዱ ቀራጢት ምናምን ሁለት ነገር ሁለት ጫማ ማት ነገር አትያዙ ለሰራተኛ ደሞዝ ይገባዋል ሂዱ እያለ ቀጥሎ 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 ሄዶ ቁጥር 16 እኔ እንደ በጎች ሌሎች በጎች ጋልካቸዋለሁ አይልም የሚቀበለ ሳይሆን ወደ ጠላት ቴሪቶሪ ነው የምንሄደው አለም ሁሉ በክፉ ተይዟል ወገኖች አለም ሁሉ በክፉ ተይዟል ኃጢአተኛው አለም የማይወደው መልእክት ነው የሰጠን እኔ በጣም ያስገርመኛል ቤተክርስቲያን በጣም ተወዳጅ መልእክት ለማድረግ ወንጌልን በጣም መከራ ትበላለች በጣም ተወዳጅ አይሆንም ለምን ጨክነን አንነሳ አይሆንም ፖፒላር ጎስፕል የለም እንዴት መስቀል ፖፒላር ይሆናል እግዚአብሔር በመንፈስ ቅዱስ አይናችን እየከፈተ እንቁነቱን አሳይቶን ነው እንጂ ያመን ነው እግዚአብሔር አይናችን ሲከፍት ነው እንጂ የመስቀሉ ቃል ለሚጠፉት ሞኝነት ነው ፉሊሽነስ ነው እግሔ እግዚአብሔር የሰራበት መንገድ ለሰው ሳምሃው ፉሊሽነስ ነው ምን ማለት ነው ሸው የሚጠላው ነው አን አይወድም ኃጢአተኛ መፍትሄው መፍትሔው ኢየሱስ ብቻ ነው አይወድም እንደ ተኩላ ያረገዋል ወዴት ነው የላክን በጎች በተኩላዎች መካከለ ልካቸዋለሁ አነባለሁ ለምን ተናገርኩ ስለዚህ እንደ ባብል ባሞች እንደርግብ የዋውቹ ነው ነገር ግን አርፋው ቁጭ ቢሉ ይሄ ያጋጥማቸው አሁን ቀጥሎም ማረባው አርፋ ቁጭ በል ካልክ ይሄ ያጋጥመህ እሄዳለሁ ካልክ ይሄ አለው ሶ ምርጫችን እንሂድና ይሄ ይጣመን ወይስ እንቀመጥና ይመቸን ነው ይመች ነው የዘመኑም ቃል ነገር ግን ወደ ሸንጎ አሳልፎ ይሰጣቸዋል እንዴት ልክ ልክ ነግሮ ነው የሚልከው ኢየሱስ ወደ ሸንጎ አሳልፎ ይሰጧቸዋል በምኩራቦቻቸውም ይገርፏቸዋል ከሰዎች ተጠበቁ ለእነርሱና ለአዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታትም ትወሰዳላችሁ አሳልፈውም ሲሰጧችሁ የምትናገሩትን በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ በእናንተ የሚኖር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁም ና ግነስ ወንድምም ወንድሙም አባትን ልጁን ለሞት አሳልፎ ይሰጣል ልጆችን በወላጆቻቸው ላይ ይነሳሉ ይገድሏቸው አል አንበባችሁ ታቁ እንጃ በሁሉም በሁሉም ስለ ስሜ የተጠላችሁ ትሆናላችሁ እስከ መጨረሻ የሚጸና ግን እርሱ ይድና በአንዲቱ ከተማ አይነት አስተማሪ ነው ኢየሱስ በአንዲቱ ከተማ መከራ ሲያሳዩችሁ ወደ ሌላ ይትሹሹ እና መስክሩ ደግሞ እዛ ሄዳችሁ እውነት እላችኋለሁና ተመልሼ እስከመጣ ድረስ የእስራኤልን ከተሞች አጨርሱም ብሎ ሄደው ያሳድዷቸዋል ቀጥሎ ወደ ሚቀጥሉ ወደ የወንጌል ህይወት ምን አለው መከራ አለው ስደት አለው መናቅ አለው መጠላት አለው ግልምጭ አለው ግልምጭ አለው ዋጋ ያስከፍላል ምናልባት አልባት ይሄ ዓለም ምቾት ፈላጊ የሆነ ስለመጣ እኛም ምቾት ፈላጊ ሆነን ምቾት ላለመልቀቅ እየታገልን ይሆን ተብትቦ የያዘን የዚህ ዓለም ኑሮና ስኬት ይሆን አንድ ልጨምርላችሁ ይሄ ቶሎ አልፈዋሉሽ ቁጥር 34 በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ኢየሱስ ቬሪ ኦነስት ሰይፍ ነው ለማምጣት የመጣሁት ሰው ይለያ በክርስቶስ ምክንያት ይሄን ያያችሁ ሰዎች እኮ አላችሁ ወንድም ምህት ጠላት ሆነ የተነሳባችሁ ሰዎች እኮ አላችሁ ከቤት የተባረራችሁ ሰዎች እኮ አላችሁ የሚወዳችሁ የነበራችሁ ሰዎች እኮ የተጣላ ነው እኮ በራሳችን ፍላጎት ሳይሆን ኢዝ ቢካዝ ኦፍ ጎስፕል ኢየሱስ አለምን ከሁለት እንትን አይደለም ግሬይ ነገር አደለም ተስማምተ ነው ምን አደለም ተስማምተን በቃ እሺ አይደለም በጥ ተጨማሪ ነገር አይደለም ኢየሱስ ብቻውን ስለሆነ ሰምታቸው ይሆናል ለአንዳንድ የምስራቅ ሃይማኖቶች ለሚያምኑ ሰዎች ወንጌል መመስከር ቀላልም ነው ከባድም ነው ቀላልነቱ ተቃውሞ የለውም ምን ተቃውሞ የለውም ብዙ አማልክት ስላላቸው ምንም ብዙ አይቃወሙ ነገራቸው ይሆናል ከዚህ በፊትም አውስትራሊያ አንድ ጊዜ ከአገልግሎት በኋላ አንድ ፓስተር ቤት ለመሳ ስንሄድ ከቤቱ አክሮስ ዘ ስትሪት ያሉት ሰዎች ኢንዲያን ነገር እንደሆኑ ቤቱ ራሱ ያስታውቃል በረንዳው በብዙ የአማልክት ምስል ተሞልቷል ቤታቸው እና ፊትለፊቱ ቁጭ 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 እናፍለፊቱ ጭጭጭጭጭል በቃ እንደዚህ የሆነ የምትገባው በረንዳውነ ወደ ቤታቸው ማት ነው አማልክቱ ከዛ ይገርመል ጎረቤቶቻቸሁ እነሱ ናቸው እ ምናምን እየተባለ መጫወት ጀመረን ምናምንል እንዶ ስለ ጌታ ነገር ታወሩላቸኋላብዙ ጊዜ ብዙ ጊዜ ኢየሱስ አምላክ ነው ብለን ብዙ ጊዜ እነግራቸዋልን ምን ይላሉ አልኩት አምላክ ነው ኢየሱስ በቃ ይታል አምጡታ አምጡና ደሞዚ ደሞ መልስ እንደሞዚ ደር ወራ ማለት ነው ኢየሱስ አይደረብም ለዚህ ነው በምንም አይነት አይደረብም አንድ ብቻ ስለሆነ አዳኝ ስለሆነ ለዚህ ነው የሚያጋጨው እኮ እንትና አምላክ አላችሁ እሺ ኢየሱስን እንጨምርላችሁ እኮ አይደለም መልእክታችን ሌላውን አውልቀት አለውና ሌላውን ተወውና አንድ ብቻ ነው አዳኝ አንድ ብቻ ነው መንገድ አንድ ብቻ ነው ጎዳና አንድ ብቻ ነው ጎዳና አንድ ብቻ ነው እውነት ይሄ ነው ሶ አለው ሰው ከአባቱ ሰው ሰውን። ከአባቱ ሴት ልጅንም ከናቷ ምራቷን ከማቷ ሪያ ይዘን መጥቻለሁ አውቃችሁ ግቡበት ወገኖቼ ለሰውም ቤተሰቦቹ ጠላቶ ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም ነፍሱን የሚያገኝ ያጠፋታል ነፍሱን ስለኔ የሚያጠፋ ያገኛታል እያለ ይቀጥለ መስቀል መሸከም ነው ተብል አይደለም እስቲ ለወንጌል ኑሩ መስሪያ ቤታቸው አካባቢ እስቲ ለወንጌል ኑሩ የምንሄድባቸው አካባቢዎች ስለ ምንም ነገር ብታወራ ብዙ ተቀባይነት አጣጣም ወገኖች ቁጭ ብለን ስናወራ ምንም አደለም ሰው ምንም ቢያንስ አያኮርፍም ቢያንስ ሲሆን ብስጭት የለውም ስለ ኳስ ስለ ፊልም ስለ ፖለቲካ ታክሲ ውስጥ ማውራት ይቻላል ወገኖች አንድ ነገር አለ ይገርማቸኋል የሰው ልጅ ከወደቀ በኋላ እግዚአብሔር መድኃኒትና አዳኝ አድርጎ የሰጠው ኢየሱስ ክርስቶስ እስቲ በሉ ምንም ነገር ማውራት ይቻላል ግን ምቾት አይሰጥም ምቾት አይሰጥም የወንጌል ህይወት እሱ ይሆን እኛም እሱን በጣም ስለሰበክን ይሆን ይመችህ ስለሆነ ይሆን የዘመኑ ወንጌል ማለት ዝም ብሎ ፕሪንስፕል እያወራን ስለሆነ ይሆን ሰባት የህይወት ቁልፎች የስኬት መንገድ ምናምን ስላለን ይሆን ከዓለም ጋር ተመቻቸው የሚኖር የወንጌል አይነት ሰልፍ ልብ። ኑሮ ማሻሻ ኮ ኑሮ አሻሻ አይደለንም አድራሻ ቀያሪ ነንኛ ኑሮ አሻሻ አይደለም ሰልፍ ሀልፍ አይደለም ወንጌል እንትን ብታረክ ከዛ እንትን ብታረክ ከዛ እንትን ብታረክ ኑሮ በዚህ መንገድ ይሻሻላል ሳል የዘላለም ነገርህን የሚቀይር መድኃኒት እሰጣለሁ ክርስቶስ ኢየሱስ ኦኬ እሱ ነው ለዚህ ይሆን ስፖይልድ ስለሆንን ይሆን ምቾት ፈላጊ ስለሆንን ይሆን በዚህ ዓለም ተመችቶን ከምንኖር ኢየሱስ እንዳለው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድን ምንም አይጠቅመውም እንደ አባቶቻችን ጽዋዋን እየጠጣን አለምን ነቅንቀን ይሻለናል እሱ ይመስለኛል አንዳንዴ አሁን ለምሳሌ ኮንፊደንስ ሉዝ ያደረገ ሰውየ ነው ምሳሌ አሁን መቶ ኢየሱስን መልእክት የደረሰው ስለ መሄድ እያወራ መሄድ ያቃተው ሰውዬ ታሪክ ሰማ ሳምሃው የእግዚአብሔር መንግስት ኃይል ላይ ኮንፊደንስ ያጣሰው ማለት ነው ዮሐንስ መጥምቁ ታስታውሱ ይሆናል በጣም ብዙ ስለ አላበዛባችሁም የእግዚአብሔር መንግስት ቀርባለች ንሳ ግቡ እያለ ሲናገር የነበረው ማለት ነው ስንት ሰው ሲያጠምቅ የነበረው ጌታችንን ጨምሮ ያጠመቀው ይሰራል አለ ይሄው መጥቷል ሲል የነበረው የሆነ ቦታ ላይ መተማመኑ ተወሰደ በወንጌል ሄሮድስ ወህኒ ቤት አስገባው ቁጭ ብሎ ሲጠ ለካ አጠባበቁ እሱም ሰማ ትላንት እንዳየናቸው ደቀ መዛሙርት ፖለቲካል ነበር ፊዚካል ነበር የሁሉ መከራ ሲደርስብኝ ታዳየታለ እንኳን ሊመሰክር እንኳን ሊመሰክር መጠራጠር ጀመረ ከወንጌል መልእክተኝነቱ በኢየሱስ አገላለጽ ከወንጌል መልእክተኝነቱ ተሰናከለ ተሰናለ የሚመጣው አንተ በወንጌል ኃይል ያለው ኮንፊደንስ አንተ ነ የምትመጣው አንተ ነ የመሰከርኩት ወይስ ሌላ ንጠብቅ እንደዚህ አይነት ሰ አይመሰክርም በሚሽንስ መሀል መምጣቱ ይገርመኛል የዮዋንስ ታሪክ መተማመኑ ተወሰደበትተሰናየተሰናከለ የተወሰደበት ሲሰብከው የነበረው ወንጌል አንድስታንድ ያላ ረገ ሳማ ብዥ ያለበት ኑሮው የወሰደበት የተሰነካከለ ቁጭ አረገው የተጠራጠረ እንደዚህ አይነት ነገሮች አሉ አሉ ው ብሏቸው ስሙ አሉ እንደዚህ የሚተፈትሙ ቤተ ክርስቲያንም በየዘመናቱ አሉ ቁጭ የሚያደርገው አሉ የኑሮ ምቾት ይሆናል። በወንጌል ኃይል ኮንፊደንስ ማጣት ይሆናል እንደ ዮሐንስ መጥምቁ የስ እግዚአብሔር ይሰራል የክርስቶስን ወንጌል ብንሰብክ ይሰራል የሚል ኮንፊደንስ ተወስዶብን ይሆናል ድካም ይሆናል ስላልገባን ይሆናል ተብትቦ ወደ ኋላ ሊያስቀረን የሚፈልግ ሳምሃው የስበት ኃይል አለ ዛሬ ለምን ቆምኩ? በዘመኑ ወንጌል እንዳንሰብክ ተልእኳችንን እንዳንወጣ ወደ ታች የሚጎትቱንን መሰናክሎች እንዴት በጥሰን ማለፍ እንችላል ማይሰናከል ብፁ ነው ብሏል ከማይሰናከለው መካከል ለመሆን የክርስቶስ የእውቀቱ ሽታና ማዕዛ ሆኜ ህይወት በስቶልኝ ለማለፍ መሰናክል አለ ግን እንዴት እናልፈዋለን በዘመኑ ያለች ቤተ ክርስቲያን መሰናክል አለባት ግን እንዴት እናልፈዋለን እንዴት እንወጠዋለን አንድ ሶስት ዋና ዋና ፕሪንስፕልስ ነገር ያችሁ ምን ይጠይቃል ተልኮን መወጣት ምን ይጠይቃል ነው ባጭሩ ትላንት ንወጣ አይደል ምን ይጠይቃል ምን ይጠይቃል በጣም ብዙ ነገር ማውራት ይቻላል ግን አንድ ሶስት ላውጣላችሁ እዚህ ከእግዚአብሔር ቃል መያዝ ያለብን አንድ ሶስት ነገሮች ልንገራችሁ ወገኖች በምንኖርበት ዘመን እችን ከተማ እችን ምድር በክርስቶስ ወንጌል ከተማውን ገጠሩን የተማረውን ያልተማረውን ሐዋርያው ጳውሎስ እንደሚለው የተማረውን ያልተማረውን ባለጠጋውን ድሃውን ልቦ የቆሰለውን በክርስቶስ ኢየሱስ ወንጌል መንካት የሚፈልግ ትውልድ ከሆንን ነኚህ ሶስት ነገሮች አጥብቀን እናያዝላችኋለሁ ዛሬ ሳማው ለዚህ መጸለይ በጣም ጥሩ ነው ቅድም እንደተጸለየለን ለዚህ መጸለይ በጣም ጥሩ ነው አንደኛ መጀመሪያ ደረጃ ወገኖቼ ተስፋን ማያዝ በጣም ያስፈልጋል በእግዚአብሔር ኃይል ያለ ተስፋ እና መተማመን ያስፈልጋል እደጋግምላችኋለሁ በጣም ተስፋ አለ ተስፋን የያዘ ህዝብ ነው የሚመሰክረው የሚመሰክረው ተስፋን መያዝ ያስፈልጋል እኔ በጣም የሚገርመኝ ምዕራፍ አስር ሲጀምር ዝም ብላችሁ ተመልከቱ ለምንድ ስማቸውን ዘርዝሮ ዘርዝሮ እኔ ማቴዎስ ሲጽፍ አስራ ሁለት አብረን ማየት አለብን ኦኬ ምራፍ 10 ቁጥራን አስራ ሁለቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጡላቸው በርኩሳን መናፍስት ላይ ደወንና ህማምንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል እና ስማቸውን ይዘረዝራል ስማቸውን ይዘረዝራል ሁለቱ ስም በቃ እንደሚመስለኝ እንገራችሁ ያ ሁለቱ ስም ሌላ እንዳይመስላችሁ እናንተና አኮናችሁ ማን ጴጥሮስ እንድሪያስ ያዕቆብ ዮሐንስ ፊልጶስ በርቶሎሜዎስ ቶማስ ስዕላቸው አያምርም በጣም ቀራጩ ማቴዎስ ቀራ ማለቱ ራሱን ይገርል በጣም ያን ያህል እንትን አልነበረም ግን ጥሩ ነው በጣም ማለት ደስ የሚል ስዕል አደለም ታዲዮስ የልፍዮስ ልጅ ያዕቆብ ከዛይልና ይሁዳም አለ ቁጥር አምስት እግዚአብሔርአይናችን ቢከፍት እነዚህን አስራ ሁለቱን ይሄ ነው ሀይለቃሉ እነዚህን አስራ ሁለቱን ኢየሱስ ላካቸው እነማንን እነዚህን አስራ ሁለቱ አንዳንድ ጊዜ የማንመሰክርበት ምክንያት ራሳችንን እናይና ቤተ ክርስቲያንን እናይና ዘመኑንም እናይና ተስፋ እንቆርጣለን እንዴት አርገን እንመሰክራል እኔ ማሙሽ እኔ እኔ ብቃት አለኝ ተልኬ የክርስቶስን ወንጌል አድርሼ ህይወት በስቶልኝ ለማለፍ እኔ ለምን እነዚህን አስራ ሁለቱን ነ እንደው እነማናቸው ብላችሁ ራሳችሁ አጥኑ እንደ ቢሆን ተስፋ የለም ጴጥሮስ እና የላከው ጴጥሮስ እኮ ጴጥሮስ እኮ በአንድ አንቀጽ ውስጥ የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ነገር ነው እግዚአብሔር ብቃት ያለው ወታደር ጠርቶ ያሰማራ ይመስላችኋል አረ እሺ ብቃት የሌለውን ብቃት የሌለውን ኮንፊደንስ የሌለውን ጸጋን አልጥንም ነው እንጂ ተስፋችን ጸጋ ነው እንጂ ተስፋችን የእኛ ጴጥሮስ ያ አንድ ምዕራፍ ላይ ኮ አንተ ጴጥሮስ ነህ አለት ነህ ተብሎ ምክንያቱም አንተ ክርስቶስ የህያው እግዚአብሔር ልጅ ነህ ብሎ ሲናገር አንተ አለት ነህ በዚህ አለት ላይ ቤተክርስቲያን እመሰርታል የጋንም ደጆች አይችሏት የመንግስት ሰማያት መክፈቻ እሰጣል በምድር የምታስረው በሰማያት የታስረ ይሆነ ተብሎ የሚቀጥለውን አንቀጥ ስትጀምሩ ዞር በላንተ ሰይጣን የተባለ ብራዘር ነው ተስፋ አለ ወንጌል ይዞ ለመሄድ አዎ ህይወታችን ነው ተስፋችን አይ ምናችን ነው ተስፋችን የእግዚአብሔር ኃይል ነዋ ተስፋችን ልክ እነዚህ አስራ ሁለቱ ማን ጴጥሮስ ነ ጌታ ስለ መስቀሉ ሲነሱ ጌታ ሆን አይሆንብህ የሚል ሰውየ ማለት ነው ጌታ ሆን አይሆንብህ እነ ማንነ ላከው እነዚህን አራ ሁለቱ እኛ ራሳችሁን መስክሩ የተባለን ይመስል ብቃት እስኪኖረን ቁጭለን እንጠብቃለን ማንነ የላከው እነዚህን አራ ለምን ወን ስለነሱ አለማ ወንጌል ስዕሉ ሌላ ነዋ የእሱ ያልተበላሸ ስዕል አለው የነሱ የተበላሸ ነው የእሱ ያልተበላሸ ነው ተስፋ አለ ለምን ኢየሱስ አላ ኃይሉ አላ ተስፋ መያዝ በጣም ያስፈልጋ እኔ በጣም ይገርመኝ ማቴዎስ 26 ላይ ሁላችሁ ተሰናከላላችሁ አለ ሁላችሁ ከዛ ጴጥሮስ ሌሎቹ ሊሰናክሉ ይችላሉ። not me <laughs> no, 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 no. <laughs> ለካ ተስፋችን ሸክለው አደለም ለካ ተስፋችን ጴጥሮስ አደለም ለካ ተስፋችን የኔ ህይወት ለካ ለካም መስብከው አየ ሰይጣን እንዴት ዲፕሬሽን ውስጥ እንደከተተን ሰይጣን ሳማ ዲሰፕሽን ውስጥ የከተተን እኛንን ሰብክ ይመስል ቆይ ገና ነው ቀበቃ ህይወት የተስተካክለውና የቤተ ክርስቲያን ሁኔታ አንድ አንድ ነገር ተለውጣ ከዛ እነዚህን አስራ ሁለቱን ወንድሞችን አቶች እነዚህን 12 ማልክደም ሲል ዶሮ ሳይጨው 3 ጊዜ የካደ አሚን የሰው ትልቅና ትንሽ የለውም ግን እንዲው በስልጣን በፖዚሽን እንኳን ካያችሁት በትልልቅ ነገስታት ፊት ሳይሆን እንዲያው እንደኔና እንደናንተ ሳማው እንደዚሁ የምትታይ የቤት ውስጥ የምትሰራ ሰራተኛ አንዳንድ ሰዎች በተቀመጡበት አንተ ከእሱ ጋር በእውነት አደለውም ያለ ሰውማለትነ አክሰንት እየእሱ ይመስላል የእውነት ያደለው ብሎ የካደው ሰው ን ከጥቂት ቀናት በኋላ ተመልክቶት ወገኖች ለካ እግዚአብሔር የበቁ ሰዎችን ወስዶ ሳይሆን የበቁ ሰዎችን ወስዶ ፍጹም የሆኑ ሰዎችን ወስዶ ሳይሆን የሚጠቀመው የማይበቁ ሰዎችን ወስዶ ስዕሉን የሚሰራ የማይበቁ ሰዎችን ወስዶ ትልልቅ ስራዎችን የሚሠራ አምላክ በሰማይ አለ ኢየሱስ ስላለ ተስፋ አለ የእኛ ሁኔታ አይፈቅድ ይሆናል ተስፋ አለ ሶስት ህ ህዝብ አንድ ቀን የዳነበት ጉባኤ ላይ ጌታውን የሰቀሉ ጌታውን በቅርብ ጊዜ የሰቀሉ ብዙ ህዝብ የተሰበሰበበት ጉባኤ ላይ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ከሙታን አስነስቶታል አዳኝ አድርጎታል ብሎ ለመመስከል ጴጥሮስ ምን ብቃት አለሁ እነዚህ አሥራ ሁለቱ ያንን ሁሉ ታላላቅ ታምራት እነማን ናቸው እነዚህ አሥራ ሁለቱ በራሴ ህይወት ተስፋ መቁረጥ አይገባም በቤተ ክርስቲያን ሁኔታ ተስፋ መቁረጥ አይገባም ይህ እዚህ ጣሁበጣም ጨክንን መውጣት አለብን ተብትቦ የያዘን አንዱ ተስፋ ቢስነት ነው ያዕቆብና ዮሐንስ ናቸው እኮ ፈጣን ስልጣን ፈልገው በግራና በቀኝ መቀመጥ ይፈልጉ የነበሩ እነዚህ 12ቱ እነዚህ 12 ሁለቱ እነዚህ 12ቱ እኮ በጣም አሳድራቸዋለሁ ስለ እነዚህ 12ቱ ካወራሁ ለመመስከር ብቃት ያላቸው አይመስሉም እንደኔ እና እንደናንተ ከነዚህ 12 መካከል እኮ ዘጠኙ ትዚላችሁ እንደሆነ አንድ ጊዜ ኢየሱስ አንድ ጊዜ ሶስቱን ወደ ተራራ ይዟቸው ወጥቶ ዘጠኙ ከተራራው ግርጌ ነበሩ እኔ አንዳንዶቹን ሐዋርያት ስራ ላይ ሳይ ግርጌው ጋር የነበረው ሰውዬ ነው በየለ ለማሰብ ሞክራለሁ አንዳንዶቹ ሰማሪያ እየገቡ በየአገሩ እየገቡ አጋንንትን ሲያንጫጩ የነበሩት ሐዋርያት ስራ ላይ እኮ ተራራው ግርጌ የነበሩ ናቸው ተራራው ግርጌ ተዚላችሁ እንደሆነ አንድ ሰው የኢየሱስን ሲወርድ አግኝቶት ጎሽ እንኳን ደናመጣ እንኳን መጣልኝ አንተ ትሻላላሉ ልዜ አረፋ እየደፈቀ እንደዚህ እየጣለው ወደ ደቀ መዛሙርት አጋንንቱን እንዲያወጡ አምጥች አቃታቸው ብሎ በአደባባይ ባለቃቸው ፊት አቃታ እነዚህ አስራ ሁለቱ ምንድናቸው ናቸው አቃታቸው ስራ ላይ እያቸው አቃታቸው የለም ለምን እግዚአብሔር ያልበቁትን የሚያበቃ አምላክ ያልበቁትን የሚያበቃ አቃታቸው ከዛ እነሱ ራሱ በኋላ ኢየሱስ አወጣ አጋንንቱን ኢየሱስ አጋንንቱን ጋኔኑን ካወጣ በኋላ እነሱ እንደ ከነከናቸው የምታቁት ቤት ሲገባ ጠብቀው እኛ ያላወጣ ነው ስለምን ነው እስኪሉ ድረስ ብቃት ያነሳቸው ችሎታ ያነሳቸው ንግግር ችሎታ ያልነበራቸው can ዊስት still መናገር እንችላለን። አው እኔ አልበቃማ አንተን መስክር አልተባልክ ቸርችን መስክር አልተባልክ ብቃታችን የእግዚአብሔር መንፈስ ስለሆነ ተስፋ አለ ተስፋ አለ ተስፋ አለ ፓስተር ቅድም ሲያነሳ ተስፋ ቢስነት ዝም ብላችሁ ዘመኑን መርምሩ ተስፋ ቢስነት ስለ ቸርች እኔ አንድ ጊዜ ስለ ቤተ ክርስቲያን ሰበክተ ብዬ እንደ ቁጭ ብዬ ሳይ ቆይቷል የዛሬ ሁለት ዓመት ነው ሶስት ዓመት ቤተ ክርስቲያንን ስለ ማክበር ክብርት አርጎ ስለ መያዝ አንድ ጉባኤ ተዘጋጅቶ ስለ ክብርት ቤተ ክርስቲያን ስለ ቤተ ክርስቲያን ክብር ተናገር ተብዬ ቁጭ ብዬ ሳስብ አሳዘነችኝ ቸርች ቁጭ ብዬ ሳስብ እና ትዚያ የመጣልኝ ስዕል እኔ አገር ቤት ምናምን ስለሆነ ያደግኩት አንዳንድ ቀን ከሰዓት በኋላ ከትምህርት ስንመለስ በአብዛኛው ሴቶች ሙቀጫ ሲወቀጥ እና አንዳንድ ጊዜ ሁለት የሆኑና አንዳንድ ጊዜ ሶስትም ይሆናሉ በርበሬ ምናም ሲወቀጥ ዚላችሁ ነ ሻማው ቸርችን ስታያት አሁን እኛ ምንላታለን ማምነው ሰው ይጽፍባታል ስለሆነች ሳማው ምን አንቀረም ምን ቸርች አለ ምን ቸርች አለ ነው ምንመሰክረው ይልል አንዳንዱ ስለ ቸርች ተስፋ አለ በወቀታው መካከል ሙሽሪትን ማየት አቅቶናል ተስፋ ቢስነት እንዴት አርገን እመሰክራል አጋጥማችሁ እንደሆነ እናንተ ሰፍር አርገን መሰክራል ቲቪ ላይ አታይን ሜኛን እንዴት አርገ ሄጄ እየሱ ያደናልበል ቸርች ታደናለች በልተብላል እንዴት አደ ተስፋ ቢስን የዲያብሎስ ዲሴፕሽን ምን ማለት ነው ህይወታችሁ ስላልተስተካከለ እስኪ ስተካከል ድረስ ጠብቁ በቃ ሰዓት መሰክር መሞት ነው ይ ብራዘር እኛ ኮ እየተሰራን ያለን ህንፃ ሜስ ያለባት ቆሻሻ ነገር ያለባት ስራ ላይ እየተሰራች ያለች መሰረቷ እየተቆፈረ እየተቀጠቀጠች ጫጫታ የበዛባት መከራ ያለባት ብዙ ድካም ያለባት እንደ ጴጥሮስ ሁለት ፍሬ ነገር የሆነች እንደ ሌሎቹ መንገስ የሚያምራት እንደ ሌሎቹ አጋንንት ማውጣት ያቃታት እንደ ሌሎቹ የሆነ ነገር የሆነች በራሷ ኮንፊደንስ የሌላት ቸርችስ ነው የምንሰብከው እና ስቲል ተነስተን እንስበቅ ለምን ተስፋችን ኢየሱስ ነዋ እኛ የምንሰብከው ያልተበላሸው ስዕል ኢየሱስ ክርስቶስ እናዋ ወንድሞች ናቶቼ በእኛ ድካም መካከል ተስፋ ቢስነት እንዴ እኔ በምንም አይነት በቤተ ክርስቲያን ተስፋ እንዳትቆርጡ በምንም አይነት ራሴን በቸርች ላይ እየተናደድኩ ተስፋ እንዳልቆርጥ ገስጧል እናደላለሁ ኩ እናደላለሁ አንዳንድ ጊዜ በራሴም በቸርች ተስፋ ግን ኖ ሙሽሪት እኮናት አለው እኮ ቅሬታ እየተሰራች ነው እኮ ተሰርታ ስታልቅ እኮ ማይ ፍሬንድ የፊት መጨማደድ የሌለባት ተውባ ያለ እየተሳለች እኮ ነው ገና እየተሳለች ስለሆነ ሙሉ ስዕሏን ስላላየ ነው እኮ ነው ተሰርተን ስናልቅ ማመን አትችልም ተሰርተን ስናልቅ ህንጻው ሲያልቅ ሙሽሪት ተውባ ስታልቅ ማመን አትችልም ኢየሱስ አለ አብሯት አዎ ከደካማ ቤተ ክርስቲያን ጋር ኢየሱስ አብሯት አለ ለዚህ ነው የምንመሰክረው እኔ የቆሮንቶስ መጽሐፍ አስተምር ነበር ትንሽ ጊዜ መጽሐፍ ቅዱስ ትምህርት ቤትም እና ቆሮንቶስ መልእክትን ሲጽፍ ጳውሎስ በቆሮንቶስ ምዕራፍ አንድ መጀመሩ በጣም ያስገርመኛ ሴት ገባ ጉድ ነው ምዕራፍ ሁለት ጀምሮ አረ ምዕራፍ አንድ ጀምሮ አጋማሽ እኔ የአጵሎስ ነኝ እኔ የጴጥሮስ ነኝ ብላ የምትከፋፈል ገባ ስትል ተሰምቶ ይታወቅ የዝሙት አይነት ያለባት ገባ ስትል ጋለሞቶች ጋር ምን መሄድ አንችልም ብለው የሚከራከሩ ማለት ገባ ስትል ጉዷ ብዙ ነው አይ ቲንክ ለዚህ ነው እየመሰከሩ የኖሩት በምንም አይነት አለ ኢየሱስ ብለው ያምናሉ በቆሮንቶስ ላለች እግዚአብሔር ቤተክርስቲያን ይላል ያቺን በቆሮንቶስ ላለች እግዚአብሔር ክርስቲያን ቅዱሳን ይላቸዋል ቅዱሳን ቆሮንቶስ ከእሷ ምክንያት አይደለማ አላ የቀደሳት ጌታ አላ ተስፋ አላ ሎክ ጳውሎስ እግዚአብሔር በቆሮንቶስ እንኳን እየሰራ እንደሆነ ያምናል ኢንፋክት ምን ይላቸዋል ጌታችን ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ አንዳች እንኳን የጸጋ ስጦታ አይጎድልባችሁም ለምን የጠራችሁ ታማኝ ነውና ኢየሱስ ክርስቶስ ዳግም እስኪመለስ ድረስ የሚጠብቅ ተስፋንው ጌታዋ አላ በመካከሏ በጸጋ ስጦታ እየሠራ ነዋ ቤተ ክርስቲያን ተስፋ የሚያስቆርጡ የሚመስሉ ነገሮች ቢኖርም ተስፋ አላት ለምን አላ በመካከሏ አላ አለ የሚያድስ አምላክ አለ በቃ የራ ዮሐንስ ላይ ያሉ ሰባቱ አብያተ ክርስቲያን አሳነብ እነሱም ጉድ በጉድ ናቸው ጉድ በጉድ እነሱን ካየ መለጎማችን ነው ፓስተር ቅድም እንዳልከው የሎዶቅያ ቤተክርስቲያን አባሎኝ እንዴት ነው መሰክረው አታያትም ካፉም ሊተፋት የተዘጋጀች ፌሶን እንዴት አርግ ራይ ዮሐንስ ሲጀምር ከሞት የተነሳው ኢየሱስ ነው ተመልሶ የሚያወራቸው ቸርችን አዲስ አበባ ቤት ስትከራዩ አንዳንድ ጊዜ ከምንወዳቸው ከምንከራያቸው ቤቶች መካከል አንዱ ርካሽ ነው እንደዚህ ነው እንደዚህ ነው የሚል ብቻ ሳይሆን እኛውን ስንከራያ አንዳንዴ ረጅም አመት የኖርኩበት እንደዚህ አይነት ቤት አለ ግድ ያዘው ይሄንን ቤት ግድ የለህም ይባላል ለምን ባለቤቱ ውጭ ሀገር ነው የሚኖሩት የሉ በቃ እንትን ኮንፊደንስ ይሰማል የለም ባለቤት ምክንያቱም ባለቤቱ እየመጣ ስለሚእንትኖ የለም ዋጋ ራሱ ይጨምራል ባለቤቱ አከራዩ የሉም የሉ አከራዩ ከሌሉ ደስ ብሎ ነው የምንከራየው የሉማ አንዳንድ ጊዜ ቤተ ክርስቲያንን ስታስቧት ወንድሞች ናቶች አከራዩ የሉም መስሏችሁ እንዳይሆን ከሞት የተነሳው ኢየሱስ ሄዷል ኦፍ ኮርስ በሰማያት አድርጓል ከፍ ከፍ ብሏል ከዛ ሲጀምር የሰባቱ አብያተ ክርስቲያናት አሜን በጣም ብዙ ችግር ያለባቸው አብያተ ክርስቲያናት ናቸው በተለይ አንድ አምስቱ አባል ሁኑ ብትባሉም አባል አትሆኑም ችግር ያለባቸው ናቸው እና ሲጀምር መጽሐፉ ምን ብሎ እንደሚጀምር ታውቃለ ለዮሐንስ ሲገለጥለት ሰባቱን ከዋክብት በቀኝእጆቹ የያዘው ይል ሰባቱን ከዋክብት በቀኝጆቹ የያዘው ይለውና በሰባቱ መቅረዞች መካከል የሚመላለሰው እንዲህ ይላል ት ሰባቱ ማለት እነ ነእነ እነዚህ አራሁቱ እነዚህ ሰባቱ ምንድነ ያየው ሰባቱን ከዋክብት በቀኝጁ ይዟቸዋል ምንድናቸው እነህ ሰባቱ ከዋክብት እነህ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል ትርጓሜው ምንድነው የሚሉ ብዙ ክርክሮች አሉ ጠጋ ያለው በጣም ደስ የሚለው እንትን የሰባቱ አብያተ ክርስቲያናት አመራር የሰባቱ አብያተ ክርስቲያናት አገልጋዮች የሰባቱ ቤተ ክርስቲያናት መሪዎች የሰባቱ ቤተ ክርስቲያናት አጳሳት እነሱን ነው የሚያመለክተው የሚል በጣም በጣም ብዙዎቻችን የምንስማማበት ትርጓሜ አለ ሰባቱን የሰባቱን አብያተ ክርስቲያናት መሪዎች በእጆቹ ይዟቸዋል ሳይሆን ቀኝ የኃይል ምልክት ነው ቀኝ የኃይል በቀኝ እጁ ይዟቸዋል አገልጋዮቹን የፈለገ ቢሆን አገልጋዮቹን ቀኝ እጁ ይዟቸዋል ደግሞስ በሰባቱ መቅረዞች መካከል ይመላለሳል ሰባቱ መቅረዞች ምንድን ናቸው ሰባቱ አብያተ ክርስቲያናት ናቸው እነዚህ አዎ በእነዚህ መካከል ኢየሱስ ይመላለሳል አገልጋዮቹን በቀኝ እጁ ይዟል ወንድሞች ናቶቼ ስፒሪቹዋሊ ካላሰባችሁ መናገር አትችሉም ስፒሪቹዋሊ እናስብ ቤተ ክርስቲያን መልኮ አያምርም ኤፌሶን እንደዚህ ናት ሰርምኔስ እንደዚህ ናት ፊላዴልፊያ እንደዚህ ናት ሎዶቅያ እንደዚህ ናት እሺ ታዲያ ስቲልን መስክር አዎ ለምን ተስፋ አላ ኢየሱስ በመካከሏ ይመላለሳል በጸጋ ስጦታ ሰዎች ኦፐሬት ያረጋል አገልጋዮቿን በእጆቹ ይዘ እኛ ምን መሰክረው ተስፋችን ኢየሱስ ስለሆነ ነው እንጂ የእኛ መልክ ስለማረ አይደለም ይስን ወገኖች ተስፋ ብዙ ሰው እንዳይናገር ያደረገው ነው ተስፋ ቤዝነት አብረን እኛ ምንስማማለን ኢየሱስ ክርስቶስ ያድናል ምናምናምብል ስ ረባክህ አታይም ቸርቾቻችሁን ምናምን ሲል እኛም ተመልሰን ስለ ቸርቾቻችን ግን እኮ እየሞከረ ነው ምናምን እኛ ስለ ማውራት የለብንም እኛ እየተሰራን ያለን ቤት ነን ስለ ግንበኛው ልንገር እኛ እየተሰራን ስለ ራስ ድንጋዩ ልንገር ስለ ማአሰናከለው ስለ ኢየሱስ ልንገርህ ምስክርነታችን ኢየሱስ ወጥተው የተናገሩት ኢየሱስ የመጀመሪያ ቤተ ክርስቲያን ድካም ስላልነበረባት ሳይሆን ተስፋ ነበራቸው የኢየሱስ ክርስቶስ ተስፋ የሙታን ሳይ ተስፋ የመለወጡ ተስፋ የኢየሱስ ክርስቶስ የመምጣቱ ተስፋ ተስፋን መያዝ ምን ማለት ነው ከዚህ ከሚታዩ ችግሮች ባሻገር ከአገልጋዮች ችግሮች ባሻገር ከቤተ ክርስቲያን ችግሮች ባሻገር ኢየሱስን ተመልክተን አይተን ይዘን ተስፋን ካልያዝን ቁጭ ያረገው በብዙ አገሮች ቤተ ክርስቲያን ሚስዮናዊት እንዳትሆን ለጉሞ የያዛት ነገር በቤተ ክርስቲያንና በአካባቢ ባሉ ነገሮች ተስፋ መቁረጥ ነው እነዚህ አስራ ሁለቱ ስለቻሉ እኛ ደግሞ እንችላለን ለምን ተስፋችን ብቃታችን ሳይሆን ተስፋችን ኢየሱስ ክርስቶስ ማለት ተመልከቱ እስቲ ከሐዋርያ ሥራ 2 በኋላ ኢየሱስ ሄደና መንፈሱን አፈሰሰው አለቀ አለቀ ኢየሱስ የጴጥሮስ ነው ምናም ተላል ያ ተስፋ አለ ለቤተክርስቲያን ተስፋ አለ ለኛ ተስፋ አለ ምን መሰክረው ተስፋ አለ ተስፋ የሞላበት ወንጌል አስራ ሁለቱን የተጠቀመ አምላክ የእኛ አምላክ ስለሆነ ስለ ራሳችንም ስላይደለ ስለ ኢየሱስ ክርስቶስ ስለሆነ ተስፋን እንዳትለቁ የቅሬታነት አስተሳሰብ በጣም ያስፈልጋ አንትናን ተስፋ ቢስነት በጣም ኤልያስን ከአገልግሎቱ አሰናክሎ ክትክታ ዛፍበታች ያስተኛው ምንድን ነው ብትል ተስፋ ቢስነት ስሜት ቁጭ ብሎ እስራኤልን ሲያያት ምን አለ አለበቃ እንደዚህ ካሰባችሁ መቼም አትናገሩ እንደ ክርስቲያኖች ሳገኝ ነው ቶሎ ለመሸሽ ነው ሞክረው ለመለወጥ ነው ሞክራለ ግን ብዙ ጊዜ አይለወጡም ቸርች ፖለቲክስ በጣም ኤክስፐርት ናቸው አሁን ሰው አለ አገልጋይ አለ አሁን በዚህ ዘመን አሁን ቸርች አለ የለ ሰውም ሚል አገልጋይም ሚል ቸርች የለ ትን ሚል ደሞ አሏቸው ማአት ምሳሌዎች በመረጃ ላይ የተመሰረተ አንድ ነበረን እኛ አንድ ጓደኛ አሁን በእኛ በዚህ ሀገር የለም በቃ በጠዋት በማታ ሰው የለም የሚል ቀኑን ሲጀምር ራሱ የለም ቸርቻችኑ ሰው የለም ብሎ ነው የሚጀምረው ራሱ ሲጀምር ለምንም ሰው የለም እና አንድ ሌላ ጓደኛ ነበር በጣም ተንኮለኛ ረ ስለ እግዚአብሔር ባይሆን አንተ የለም አሉ አንድ ቀን ሲጨቃትሊስት ሰው የለም ኤልያስን በጣም ወግቶ የጣለው መንፈስ ሰው የለም ነበር የለ ከትክታሳ ያን እንጀግና አንተ ቃለ እሳት ከሰማይ አውርዶ እየመሰከረ ሊስን ወገኖች በጣም ሲሪስ ነገር ነው ማራቸው እሳት ከሰማይ አውርዶ ተወራርዶ በአምላኩ በአል አምላክ ከሆነ እሱን አምልኩ የአህዌ አምላክ ከሆነ እሱን አምልኩ እንጂ በሁለት ሀሳብ ማንከስ አይገባም ብሎ ተወራርዶ እሳት ከሰማይ አውርዶ ሰማያትን እኔ ያዕቆብ ኤልያስ እኮ እንደኛ ሰው ነበረ ሲል ይገባኛል ሰው አይመስልም አንዳንዴ ስታዩ ጀግና ያ ጀግና ተመለሶ ከተታዛበታችሁ ወርቆ በቃ አልፈልግም ጌታ አልፈልግም ውሰደኝ ነፍሴን ውሰዳት አገልግሎትም ይበቃኛል። ከአባቶች አልበልጥም ብሎ መከራ ድካም ውስጥ የገባ በምን ምክንያት ነው እግዚአብሔር ሲፈትሸው ትዝላችሁ እንደሆነ እግዚአብሔር መጣና ምን ሆነ ነው አለው ንገረ ምክንያት እንኳን አገኘው እሽ እስራኤል በሞላ እስራኤል ነቢያቶችን ገለዋል መሰውያዎችን አፍርሰዋል ለባዓል እንዳለ ሰግደው ማለት ነው እኔ ብቻ እንቀርቼ ነበር ሀገር ብቻውን ያለ መስሎት ለዚህ ነው ዝም ያለው የተኛው ክትክት አዛፍ በታች እኔ ብቻ ይን ቀርቼ ነበር እኔንም ሊገሉኝ ስለሚፈልጉ ነው የወጣሁት እግዚአብሔር ነገረው ኖ ሙሽሪት አለች ሁልጊዜ ኖ ኤልያስ ብቻህን አደለም ጉልበታቸውን ለባህል ያላንበረከኩ ያልሰገዱ ያልሳሙ ሰባት ሺህ ሰዎች ለራሴ ያስቀራቸው አሉኝ ሰው አለው እግዚአብሔር ቸርች አለው እግዚአብሔር የቀራ አለው እግዚአብሔር ቅሬታ አለው እግዚአብሔር በቤተ ክርስቲያን ተስፋ አይቆረጥም በአገልጋዮች ተስፋ አይቆረጥም ምን ሰብከው ምኛ ተስፋን የያዘ ትውልድ ያርጋችሁ እግዚአብሔር ተስፋ ተስፋ ቢስነት ሲወራ ነው አለ ኢየሱስ ተስፋ ቢስነት ሲወራ ኢየሱስን ያዘ ተስፋ ቢስነት ክትክታ ዛበታች ያስተኛል ተስፋን የያዘ ሰው እነኛ አስራ ቱ በተስፋ ወጣው እንደሰበኩ እንዳገለገሉ አለምን እንደለወጡ ተስፋን የያዘ ትውልድ ሁለተኛ ተስፋን መያዝ ያስፈልጋል ተነስተን መመስከር ካለብን መገለጥን መያዝ ያስፈልጋል የመገለጥ ትውልድ መሆን ያስፈልጋል መገለጥና ተልኮ የተያያዙ ናቸው ይህን ባለፈውም ትንሽ አውርቻለኋችኋለሁ እብራን አንድን ሳወራ ክብሩን ያዩ ናቸው በጣም እንደ እብድ የሚለፈልፉት የክብር መገለጥ ለሱ መጸለይ ለሱ መኖር በጣም ያስፈልጋል ሰው የበራለትን ነው የሚለፈልፈው ሰ መብራት ያስፈልጋል ለእኛ ለክርስቲያኖች የጳውሎስ ጸሎት ለኤፌሶን ቤተክርስቲያን የጥበብና የመገለጥን መንፈስ እንዲሰጣችው እለምናለው እየገባኝ የመጣው ኔ አሁን አሁን ነው ለክርስቲያኖች ማለት ነው ያስፈልጋል የጥበብ የመገለጥ መንፈስ ኬት ያገኘ ነው ተመልከት ውስ ምዕራፍ 11 ስለ ተሰናከለ ሰው ያወራል ስለ ዮሐንስ መጥምቁ የማይሰናከል ብፁ ነው ይላል ደቀ መዛሙርቱ ላይ ቀንበር ያሽከማቸዋል ቀንበር የወንጌል ቀንበር ነው ተመልከቱ ሲያልቅ እንደዚህ ነው ሲያልቅ እንደዚህ ነው ቁጥር 28 እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔኑ ነው ቀንበሬን በላያችሁ ተሸከሙ። የእሱ ነው ቀንበሩ ያው የገጠር ልጆች ነው የምታውቁት ሁለት በሬ አለ የሚጠመደው ይዞት አልአንዱን ኑናግቡ የጌታን ቀንበር ተሸከሙ ኑናግቡ ቀንበሬን ተሸከሙ እላያችሁ ላይ ሌላ ቀንበር አራግፉና የጌታን ቀንበር ተሸከሙ ቀንበር መሸከምን ከመናገሩ በፊት ቀንበር መሸከም የሚጀምረው ቀንበር ከመሸከም አደለም ቀንበር መሸከም ተለኮ ነው ቀንበር መሸከም ምሽንስ ነው ቀንበር ተሸከሙ እናንተ ደካሞች ኑ ሸክማቸው የከበረባችሁ ኑ የኔን ቀንበር ተሸከሙ ቀንበርና ኃላፊነትን ያሸከማቸው ግን መጀመሪያ ስለ መገለጥ አውርቶ ነው እንደ ተገለጠላቸው አረጋግጦ ነው የጫናቸው እንዲት አርጌ ለውረችሁ ኬት አገኘ ነው መጀመሪያ ስለ ስለተሰናከሉ ንስሐ ስላልገቡ ከተሞች ከተናገረ በኋላ ኢየሱስ ቁጥር 25 ላይ በዚያን ጊዜ ኢየሱስ መልሶ አባት ሆይ አለ ለዚህ ነው ያሸከማቸው አባት ሆይ አመሰግንሃሉ አመሰግናለሁ ከጥበበኞችና ከአስተዋዮች ሰውረ ለነዚህ ለህፃናት ስለገለጥክላቸው ተሰውሯል ከሌሎቹ ለነዚህ ለህፃናት ስለገለጥክላቸው አመሰግናለሁ ለን ተገልጦላቸዋል ስለገለጥ አመሰግናለሁ በሉ እናንተ የተገለጠላችሁ ደካሞች በሉ እናንተ የተገለጠላችሁ ኑ ተሸከሙ ላንጅ ክላቸው አመሰግናለሁ አሸክማቸዋለሁ ቀንበር መሸከም የወንጌልን ቀንበር መሸከም የምሽንን ቀንበር መሸከም ከት ይጀምራል ከመገለጥ ከጥበበኞች ከአስተዋዮች ሰውረህ ስለገለጥክላቸው ቀንበር ተሸከሙ ከሚጀምረው ከመገለጥ ስለሆነ መገለጥ በፍቅርና በደስታ ወንጌል እንድንሰብክ የሚያደረገን ቅመም መገለጥ ይባላል እዚህ ላይ ትንሽ በጣም በደስታ አሁን ጉድ አሁን ደግሞ ልንመሰክር ነው ውይ ከሚል ህይወት አለመመስከር የማንችልበት ነገር ውስጥ መግባት ይቻላል አለመናገር የማንችልበት ህይወት ውስጥ ምንድናት ቅመሟ ቅመሟ የመገለጥ ታላቅነት ዝም ብለን እኮ ነው የምንለፋው በማስተማር እንጂ አንዳንድ ጊዜ ተዋ ቢያደረግላችሁ እናንተ ራሳቸው አትቀመጡም ተዋ ካለ እንደዚህ የሆነላቸው ሁሉ አርፈው አልተቀመጡም አርፈው የተቀመጡ ሃይማኖተኞችና ስርዓትን የያዙ ናቸው በእነዚህ መካከል ተገልጦ ፏ ያደረገላቸው ተረጋግተው ቁጭ ሲሉ አይቻላውቅም መገለጥ አሳባጅ ናት ኢሳያስ ሚባል ሰውዬ ነበር በስነ ስራ ታሪፍ አገልግሎት የነበረው ምንም አለሆን ደና ነው ደና ነው በጠዋት በማታ ህዝብ ይወቅሳል ወዮላችሁ ምናም እያለ ወዮላችሁ ሌሌት አምሽታችሁ መገቡ ፍርድ እንትን የምታዛቡ በእንትን ወያላችሁ ምን አያል ደና ነው ፕሮፌሽናል አገልጋይ ነው ምንም ማለት ነው ሰላማዊ ነው ወያላችሁ ምን አያል እግዚአብሔር ሲረዳው ምራፍ ስድስት ላይ ገላገለው ማ 60 ምናምን ጽፏል እሺ እግዚአብሔር ከረዳን ስድስተኛው ምራፍ ላይ ቢደርስልን በጣም ጥሩ ከዛ በኋላ ሂስ ዲፍረንት ከዛ አንድ ቀን ምን አለ እግዚአብሔርን ከፍ ባለ ዙፋን ላይ አየውትና የልብሱ ዘርፉ መቅደሱን ሞልቶት ነበር አሚን ለመጀመሪያ ጊዜ እግዚአብሔር በክብር ታየው ጌታ ነው እንዴ ያው ቃል አይደለም እንዴ ነው ነብይ አይደለም እንዴ ነው አንድ ጊዜ እግዚአብሔር ሰማዩን ከፈተው አንድ ጊዜ እግዚአብሔር ክብሩን አሳየውና ክብሩን ሲያሳየው ክብሩን አሳየው እግዚአብሔርን አየውት ቅዱስ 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 የሚሉ ሰራዊቱን አየውት አለና እክ አይቶ ሲጨርስ በነገራችን ላይ መገለጥ ለኢንተርቴንመንት አይደለም መገለጥ ለመዝናኛ ሳይሆን ለመሄድ ነው እክ ሲበራለት ን ስላሴ የተናገረ ወዲያው ለተገለጠለት ቀንበር አለ ስለገለጥ አመሰግናለሁ ብሎ ቀንበር አለ ን ወዲያው ማንን ማንልላክ ማንስ ይሄድልናል ምንድነው የቅድሙ ሰውዬ ሊሆን ይችል ነበር አይችልም የቅድሙ ሊሆን አይችልም እስከ ምዕራፍ አምስት ያለ ሰውዬ ማንን ልላክ ቢል እግዚአብሔር የማትሄዱ ወዮላችሁ ሊል ይችላል ለምን እንደ ሊል ይችላል እሄዳለሁ እናገራለሁ ያስባለው ምን ይባላል መገለጥ ነው የበራላቸው ይናገራሉ የበራላቸው የተደነቁ ይናገራሉ ወንድሞቼና አጥቶቼ ያላስደነቃችሁን አታወሩም እነግራችሁ ያላስገረማችሁን አታወሩ ያልተገለጠላችሁን አታወሩም? የተናገሩ ሁሉ ምን ሆኖ በራላቸው አዩታ ኢየሱስን አለመናገር አይችሉም የማስ መንገደኞች የሚባሉ ነበሩ ኢየሱስ ክርስቶስ ከሞተ በኋላ በእሱ ተስፋ የቆረጡ ተገለጠላቸው አዩ ትንሳኤውን አዩ ጉልበቱን አዩ ኃይሉን አዩ እግዚአብሔር የጥበብና የመገለጥን መንፈስ ያብዛልን በቃ ምንም አንስ ይችላችኋለሁ በዕብራውያን ላይ ስናነሳ ማቴዎስ 13 ላይ ኢየሱስ የተናገራቸው ሁለት ቅመም ምሳሌዎች ስለ እግዚአብሔር መንግስት ያወራ እንደ ዝም ብላችሁ ብታያቸው በጣም አሪፍ ነው ቅመም ምሳሌዎች የበራለት ሰው ዝም ብሎ የሚኖር መስሏችኋል ቁጥር 44 እንደዚህ ጀምሮ የእግዚአብሔር መንግስት አምሮቻቸው አለኩ አንድ ቀን ሲሄዳል ይመጣል ምናም እያልኩ እዚህ መድረክ ላይ አስታውሳሉ ሁለት ምሳሌዎች የእግዚአብሔር መንግስት በእርሻ ውስጥ የተሰወረች ሀብት ትመስላለች እና ሰውየው ሲያርስ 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 ቆይቶ ማለት ነው ከዛ አንድ ቀን ቷ ኖርማል እርሻ አለመሆኑ ገባው የሚመላለስበት እርሻ ኃይለኛ ሀብት በውስጡ አለው ተገለጠለት ኢፍ ዩ ላይክ ተገል ከዛ ምን ሆነ ከዛ ኖርማል ገበሬ አልሆነም ከዛስ ሄዶ እቤቱ ከደስታ የተነሳ ያለውን እየሸጠ እየለፈለፈ የእግዚአብሔር መንግስት ናት የእግዚአብሔር መንግስት ናት የእግዚአብሔር መንግስት ናት ክብሩን ያዩ ይሄዳሉ ክብሩን ያዩ ይናገራሉ ቀንበር ተሸከሙ የሚጀምረው ከክብር እዩ ነው ወንድሞች እናቶች ክብሩን ያዩ ይናገራሉ እግዚአብሔር የክብር ዘመን ያርግልን ለዚህ ነው መጸለይ ያለብን ክብሩ እንዲታየን አሁን እኮ እኛ እየጠፋ ያለ ፌዲንግ ግሎሪ የምናወራበት ምክንያት እኮ ክብሩን ስላላየ ነው በጣም ብዙ ሰው ስለ አላቂ ክብር ያወራል አይገርምም ተገርመን የምናወራቸው ነገሮች በሶሻል ሚዲያ የምንቀያየራቸው አስደናቂ ነገር ተሰምቶ ማያቅ ወይ መብል ነው ወይ መጠጥ ነው ወይ ልብስ ነው ወይ ስልጣን ነው ወይ ውበት ነው ወይ ፋሽን ነው ወይ ምን አንቆ ነው እየሄደ ያለ ማለት ነው እየሄደ ያለ እናኛ ማብረ ያስገርመ ያስገርመ እንትና ታስገርመን ሲያስገርመን ይውላል ለምን የሚያስገርመው አልታየነማ ሚያስገርማችሁ ብታዩ የሚያስገርመውን ያስንቃችኋል አካባቢያችሁን ያስንቃችኋል አብራጭ ብታዩት ያስንቃችኋል ኦ ቆይ ሌላ አለ እንል ነበር አሁን እኮኛ ቆይ ሌላ አለ ማለት ያልቻል ነው አላየነውማ ብናየው ቢበራልን የእግዚአብሔር ክብር ያስለፈልፋል ሌሎችን ያስንቃል። ሰዎችን ወደ ሌላ እንድንወስድና ሱ እንድናወራ ያረገናል እኔ በቃ ወደ ምቀጥላው ለፌት በጨረሻላችኋል ፍቅር የያዛችሁ ሰሞን ትዚላችኋል ያገባችሁ ማለት ነው እጮኛችሁን ያገኛችሁ ሰሞን ምን ተዚህ ለኛ 21 አመት ሆነን ከተጋባን ብቻ በቃ በብዙ እህቶች መካከል አንዱ አበራች ማለት ነው። ለእናንተ እንደሆነ በእናንተ ላይ የደረሰው በእኔም ላይ ደረሰብኝ። ያን ሰሞን ምን ሆነ ነበር ብትሉኝ ምን ያለውን ምንም አይነት ም ንተራ ቢሰጣቸው ራች እደዛ ታረጋለችሁ ምንም አይነት ወሬ አስቀይር ነበር አገልግሎትህ ሞጆ ጥሩ ነበረ በጣም ጥሩ ነበር ነበእግዚአብሔር መስገ እና ከጮኛ ጋር ነበር ሄድኩትእና በጣም የሚርመ ትላንትና ኳሳየ እንበጣም የንተን አጎላ ገርም ምና የሚለውን ድሮ ነበር ምለው ትናንትና በጣም ይገርመሃል ከማየቴ በፊት ከእሷ ጋር ተገናኝተን እያወራ ነበር ከዛ እና ትናንትና መሰላችሁ ሌላው ነገር ሁሉ ምንም የሆነ ነገር ሲበራላችሁ እኔ አሁን እኮ ማነጻጠሪ አይደለም አይነጻጠርም እሱ በጣም አይነጻጠርም ከሚስት ክብር በላይ ነው ከምንም ክብር በላይ ነው ከባል ክብር በላይ ነው ግን ሻማ በዚች አቅማ እንኳን ትዳር ማርካን ስለ ሰው እንድናውራ ታደረገ እስቲ ቀና ብለ ይሄ ወንድሜ እስቲ ቀና ብለ ክብሩን ይው ክብሩን ያዩ አጀንዳ ጠምዛዥ ያረጋቸዋል አጀንዳ አስቀያሪ ኳስን አስቀያሪ ኢንተርቴንመንት አስቀያሪ ለማ አሁንኛ ፖለቲካ ሲወራ ፖለቲካ እናወራለን የሆነ ነገር ሲወራ አብረን እናወራለን ኢኮኖሚ ሲሆን ኢኮኖሚ እናወራለን እት እንዳራጋቢ ነገርነን አብረን እናራግበዋለ ለምን አላየንማ የሚበልጥ ተስፋ ብናይ ተመልከቱ ወገኖች ይሄ ያለ ግን ደግሞ እየመጣ ያለ ተስፋ ለኢየሱስ ክርስቶስ አለ ተስፋን አመልካች እግዚአብሔር ያርጋችሁ ሲበራልን መናገራችን አይቀርም ነው ሶስተኛና የመጨረሻ ይህን በቃ ሰሞኑንም ጸልዩበት ምም እንዳደራ ሰጣችሁ መስካሪ ህይወት ተስፋን የያዘ ህይወት ነው መስካሪ ህወት ክብር ያየ ህይወት ነው መስቃሪ ህይወት ግለት ያለው ህይወት ነው እንዴት ምላሽ ሰጪ ሰው ሁኑ ወገኖች ግለት የተገረመ ህይወት ነው የሚመሰክረው የተደነቀ ያየ ብቻ ሳይሆን የተደነቀ ለመደነቅም ክፍት የሆነ ዮሐንስ መጥምቁን አንስቶ ኢየሱስ የተናገረውን ምሳሌ ተመልከቱ ትውልዱን ሲያየው ዮሐንስ መጥምቁን አነሳ የማይሰናከል ብፁ ነው አለ የሚያሰናክሉንን ግለጥ የሚያሰናክሉንን ስበቶች መበጠስ ካለብን አንዱ ምላሽ ሰጪ ነገር መሆን የተጋጋልን ነገር መሆን አለብን ሳማው መንፈስ ቅዱስ መጥቶ የሆነ ነገር ሊያረገን ያስፈልጋል ብዬ አስባሉ ምንም ዝምብላችሁ ስሙኛውን ኢየሱስ ምን አለ የማይሰናከል ብፁ ነው አለ አየማይሰናከል ሰው ምንድ ነ የማይሰናከል ንስ ኮንቴክስት ከመናገሩ ኮንፊደንስ የማያጣ ማለት ነው ዮሐንስ ሲናገር ነበር ኮንፊደንስ አጣ እንኳን ሊናገር አንተነ እንዴ ማለት ጀመረ እና የማይሰናከል ሰው ብፁ ነው ምን ማለት ነው በክርስቶስ ኢየሱስ ያለው እምነት አምኖ የሚመሰክር ሰው ብፁ ነው ና ትውልዱን ግን ሲያየው አለ እስ ተመልከቱ ይን ትውልድ በምን መስለለ የእኛን ትውልድም እንደዛው የሚለነው ይመስለኝ ቁጥር 16 ምዕራፍ 11 ይህን ተናግሬ ይጨርሳል ይህን ትውልድ በምን መስለዋሏል በገበያ ላይ የሚቀመጡ ልጆችን ስለ ጓደኞቻቸው የሚናገሩትን ይመስላል ትውልድዋል ባልንጀሮቻቸውን እየጠሩ ዘፈን ዘፈንላችሁ አትደንሱ በቃ ቆይሽ ብለን ለቅሶ ምሾ ምሾ የማታውቁ ከሆነ ብየ አዲስ አበባ ልጆች ስለሆነ ለቅሶ ምሾ ማለት አንድን ሰውዬ መሞቱን እያስተከዘ መሞቱን ምሾን ለቅሶ አለቀሰ አታለቅሱ ለቅሶ የሚያስለቅሰውም አያስለቅሳቸውም የሚያስደንሰውም አያስደንሰኝም ዮሐንስም ሲመጣ ክርቲሳይዝ ያደርጋሉ። ከክርቲሲዝ ያለፈ ነገር የላቸው እሱ ነው እሱ ነው እሱ ነው እያለ በምድረ በዳ እየጮኸ መጣ ልብሱም አይማርክ አኗኗሯ አይማርክ ሆና እነሱ ቁጭ ብለ አጋነት ያለበት ይመስላል ነገር ነው ምንም ነገር ምንም የማይመስለው አይነት ጄኔሬሽን ነው ከዛ ደግሞ እኔ መጣ አለ እየበላ እየጠጣ ማለት በቃ ኖርማል ሰው ነበር እየሱስ ከኃጢአተኞቹ ጋር ምን ነበር ወዳጅ አይገረሙም አይደናአይደነቁም እምቢል ታነፋን አትዘፍኑም ሙሻ ወጣን አትሉም አይገረሜ አይደነቄ አያለቅሴ አይደንሴ እ እንደዚህ አይነት ሰው እንኳን ለሰው ለራሱም አይሆንም ያላስገረመን ነገር መመስከር አይቻልም ስፒሪችል ፓሽን ይጠይቃል ምሽን ነው ትምህርቱ ለሎዶቂያ አይነት ክርስቲያኖች አይሆንም በራድም ትኩስም ያልሆነ ለብ አለ ያልቀዘቀዘም ያልቀዘቀዘም ያልሞቀም ምንም የማይመስለው ቸርች ይመጣል ይሄዳል ይገባል ይወጣል የተለመደውን ያረጋል በጣም የእግዚአብሔር መንግስት የእግዚአብሔር መንፈስ በጣም ያስፈልገና ሐዋርያት ስራን የገለባበጡ ሰዎችን እስቲ ይሁ ፒፕል ኦፍ ኢንዲፍረንስ አልነበሩም የጨከኑ ናቸው የተገረሙ ናቸው የተደነቁ ናቸው የተጋጋሉ ናቸው መንፈሳዊ ለዘብተኝነት መንፈሳዊ ለብተኝነት እድገት አደለም አንዳንድ ሰው ያደገ የሚመስለው መገረም ሲያቆም ነው ድሮ እንደዛ ነበርንኛም ይመስላል እያለ ይኖራል ክርስቶስ ቤታ ነው መረጋጋትን እድገት አርገ አሁንኛ አሁን የእግዚአብሔር ቃል ሲነገር አይገርመንም አቀዋለ ና እንዴ የባፕቲስቶች ሀሳብ ነው እሱ ፔንተኮስታሎች ቃል ስንሰማ ምን አይመስለን መዝሙር ስንዘምር ምንም አይመስለን በሚገረም ሰው እራሱ እንገረማለን። ይህ ክርስቲያን የሆነ ነገር ገምጋሚና አለቃ ይመስል ታዛቢ ነገር ነን እንትና መሆን ትሞን አለበት እንትና እየበላና እየጠጣ ነው የአጢአተኛ ጓደ በጣም በልጅነታቸው ዘመን በኃይል መሰክሩ የነበሩ ሰዎች አለመመስከራቸው አያበሳጫቸውም በመንፈሳዊ ህይወት ማደግ ስላደጉ አሁን መንገድ ላይ ወተው አይናገሩም በመስሪያ ቤት ማና አድገዋላ መረጋጋት ማደግ ከሆነ አትደጉ ወገኖች ሻው ባደገ ቁጥር አይረጋጋም ጳውሎስ ባደገ ቁጥር ኖ የመገለታል ባደገ ቁጥር ይብስበታ እድገት የሚያብስ ነው እንጂ እድገት የሚያብስ ነው እንጂ እድገት የሚያረጋጋ አይደለም ወንሞቻቶች ሻምሃው የሚደንስ ሻምሃው የሆነ ነገር የሚያደረግ ሻምሃው የሚያለቅስ ሻምሃው ሪስፖንድ የሚያደረግ ህይወት እንድንኖር የእግዚአብሔር መንፈስ ያስፈልገናል ወንሞቻቶች ይሄ ነው አትቀበሉት አለመመስከርን ዝም ብሎ መረጋጋት በጥብጡ ቸርች ሳይሆን ግን ስትነ ተነኩ የሚያስገርመው ያስገርማችሁ የሚያስደ ስንገረም ነው የምንናገረው ሪስፖንድ የሚያደረግ በእግዚአብሔር ፍቅር ያበደ ለምሾው ምሾ የሚሰጥ ለዘፈኑም እንትን የሚያደረግ አይነት ህይወት ከሌለን ቁጭ ብለን መቅረታችን ነው እንደ እድገት አንአንድ አንድ ንስሐ ነገርያችሁንም ጨርሰው በጣም ብዙ ጊዜ ተናግረዋሉ አንድ ጊዜ ጅማ ከተማ ሄደን ለኮንፈረንስ ከአዲስ አበባ የሄድነው አገልጋዮች አንድ ቅዳሜ ጠዋት ጉባኤው እስኪገባ ድረስ ወደ አዳራሽ የሆነች ከቤተ ክርስቲያኗ አጠገብ አንድ ካፌ ስላለች ማኪያቶ እየጠጣን ቁጭ ብለናል ልብሶቻችንን ለብሰን ለአገልግሎት ተዘጋጅተን ና ተረጋግተን አፕስቴር ነገር አላት እዛ ላይ ባልክኒ ላይ ሆነን ማኪያቶን ጠጣለን ሰው ወደ አዳራሽ ሲገባ እናያለን ሰው ወደ አዳራሽ ገባ ሰው ወደ አዳራሽ ሲገባ አስፋልት ላይ ቆሞ አንድ ሰው ልብሱም ዘረክረክ ያለ ነገር ነው እንደ ተረጋ ሸንቀጥ ያለመምክረት ማ ያለምንአ የሆነ ነገር ነው ኢየሱስ ክርስቶስ ነው ተስፋና አዳኝ ጌታ ኢየሱስ ክርስቶስን ካልተቀበላችይለፈልል ከዛ አየነውና የተረጋጋ ነውእም የወሬው አለቃ ነበርኩ ትሽ ትንሽ እንደዚህ ይነት በሽታ አለ እን የሚያረግ እደዚ ይነት እትለ ኖርማል አይመስልምትንሽ የአምሮ ህመም ሁላችን የደመደብነው እዛ ቁጭ ል አዲስ አበቤዎቹ አይዘፍኔዎቹ አያለቅሴዎቹ አይደንሴዎቹ ቁጭ ለ እኛ የተረጋጋ አገልግሎት ነው ወየላችሁ ለማለት ነው አሄድ ነው ያበድ አይመስልም ትንሽ ቀወስ ያደረገው ይለፈልፋል ጭዋልከዛም ገባን አዳራሹ እንደዚህ ጢም ብሏል አምልኮ ተመለከ እንደዚህ ዞራን አደ የምናመልከው ም እደዚህ ዞሬ ፊት አካባቢ ነበር ስናመልክ ቆየን ከዛ የመጀመሪያው ተራ የማስተማር ተራ የኔ ስለነበረ ለማስተማር ሽቆም ያቅድም ያልኩት ሰውዬ አሁን ደሞ ተረጋግቶ ማስታወሻ ደብተሩን ይዞ ቁጭ ብሏል። የሚሰማ ብራዘር ነው ለካ አየ በእኛ ግምገማ ለቋል እሱ ነው አይደለም ተጠራጠር አየ እሱ ነው መስባክ አልቻልኩ እንዴት ነው ይሰብካለ እሱ ተሰባኪ ይሆናል በምንም አይነት አላረገው ማልኩ ወንድሜ ቅድም እዛ መንገዱ ላይ ጫአእስቲ ና ወደፊት ምናምናልኩት መጣ ተማም ይባላል ከዛ ተማም መጣ መጀመሪያው ጓደኞችን ጠሯዋቸሁ ትምረን አለ ም ይቅርታ ታያደረግልናል ቅድም እንደዛ ስጩ አብዷል ይያልነ አ ክርስቲያን ሁሉ ይለኛል አለ ከኛ ብቻ አይደለም ተከላላ ያ ተከላላ አጋሮ ያሉትም እንትን ያሉትም ጅማ ያሉትም እንደዚህ ስለፈለፍ አብዷል ይላሉ ማለት ለካ ተከላላችን ተረጋግተን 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 አድገን በጌታ አደግና አደግና ወደ መረጋጋት አደግና እንጨው ነበርኩኛም ተዚያ አይልችም አግዷላሉ ይቅርታ ያደረግልን አለ ምናም ብዬ አለቀስኩ ይቅርታ ያደረግልን እስቲ ነው የሚያስለፈለ እኔ አለመለፍለፍ አልችልም ምናም ብሎ ታሪኩን ሲነገረን እኔ ምንም ልነገራቸው አልችልም አንዳንድ ቪዲዮዎች ላይ ሊታገኙ ትችላላቸሁ ብዙ ተናገርዳለ የተማም ታሪክ አገር ተስፋ የቆረጠበት ወንበዴ ሌባ ነበር ምዕራብ ኢትዮጵያ ውስጥ ተማመን የማያቅ የለም አውቶብስ ላይ ይዘርፋል የሰው እንትን እየሰበረ እየገባ ይዘርፋል ንብረት ይዘርፋል በስካር ሰው ብዙ ነገር በማድረግ በቃል ዘረዝርላችሁ ብዙ ነገር በማድረግ በዝርፊያ ምናምን የታወቀ ሰው ነው ከጫፍ እስከ ጫፍ ምዕራብ ኢትዮጵያን መከራ ያበላ ሰውዬ ማለት ነው ታስሮ ሲፈታ መስረቅ ጀምራለዋል ይፈረድብኛል ሰወጣ ይጀምራል የመጨረሻ ወንበዴ ነው ትዳር የሚባል ነገር አያውቅም አንዲት ልጅ እንዳለችኝ ይሰማ ነበር የሆነ ቦታ ትዳር የለውም እድሜው ሄደዋል ምንም የለውም ዝም ብሎ እየተንከራተተ የመጨረሻ ዘራፊ የመጨረሻው የሀጢአት ጠጉ ውስጥ የነበረ ወንድም ነውና አንድ ጊዜ እንደው ለት አንድ ጊዜ የሆነ ነገር ዘርፌ ከዛ ፖሊስ ዞን ንደ ይዞን እስረኞችን ወደ ፍርድ ቤት ለማስፈረድ ይዞን ሲሄድ መንገድ ላይ ዞ እየተወሰድ እንደገና ሌላ ሆነገር ለማድረግ ሞክሬ ይዬ መንገድ ላይ ራሱ ሌላ ተደራቢ ፍርድ ና ምና መረሻ ፋይናሊ የረጅም ዘመን ፍርድ ተፈረደበት የመጨረሻው እስር ቤት ውስጥ ገባ ጅማ ማለት ነው የመጨረሻው እስር ቤት ውስጥ በቃ አለቀ መውጣት አይችልም ተጠርቅመበት እስር ቤት ውስጥ እያለዋል ምንም የሚያውቀው ነገር የለም ከስሙም ትረዱ ይሆናል የሚያውቀው ነገር የለም ስለ ወንጌል ስለ የሚያውቀው ነገር የለም አንድ ጊዜ ኬት እንደመጣ ላውቅማለ እስር ቤታችን ውስጥ አንድ ጊዜ አንዲት ትራክት አንዲት ትራክት ታገኘዋለ አንብቢያት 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 ያልጠበቋት ጉድ ኒውስ የያዘች ለኢየሱስ ክርስቶስ እሷን አንብቤ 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 እዚያ የነበሩ አጠገቤ የነበሩ ሌሎች ሰዎች ስለነበሩ ነገሩኝና ለመጀመሪያ ጊዜ ሰው የሆንኩ መሰለኛል ለመጀመሪያ ጊዜ ኢየሱስ ሰው አረገው እስራቱን በጠሰውና ስላክ ይሄ ሰው ኮምፕሊት ተቀየረ ኮምፕሊት አሜን እንደዚህ ነው የተቀየረው ማመን አልቻለም ወህኒ ቤቱ ሁሉ ማመን አልቻለም እኔ አነጋጋሪ ሆንኩ አለ ልብስ ለበስኩ የተረጋጋው ሰው ሆንኩ ኢየሱስ ክርስቶስ ሰው አረገኝ ህይወቱ ታይቶ ተገምግሞ ታይቶ እስር ቤት ውስጥ ያለው የጠባይ መሻሻል ታይቶ ኢየሱስ ክርስቶስ አስፈትቶት የፍርዱ የተፈረደበት አመታት እንዲያጠር ተደርጎ ተለቀቀ እኔ አሁን ሌላ ምን ህይወት አለ ምን ላይፋለኝ እኔ ያልነበረኝ ሰው ያልሆንኩትን ኢየሱስ ክርስቶስ ሰው አርጎኝ ሌላ ኑሮ የለኝም እየዞርኩ ለፈልፋለሁ እየዞርኩ እናገራለሁ እየዞርኩ አውጃለሁ ወንድሞች እና የመዳናችሁ ነገር ማስገረም ያቆመ ቀን እንደ ሞተ ሰው ማልቀስ ያስፈልገናል መዳናችን ካልገረመን ኢየሱስ ያደረገው ካልገረመን ካላስደነቀን ወደ መረጋጋት ህይወት ካልመጣን በስተቀረ ምስክሮች ልንሆን አንችልም ምስክሮች ምን አይነት ሰዎች ናቸው የተጋጋሉ ፓሽኔት የሆኑ ዳናቸውን ያለመዱ ትኩስ የሆነባቸው እግዚአብሔር ሁልጊዜ ጊዜ ትኩስ ያርጋችሁ ተስፋን እንዳትጥሉ በምንም አይነት ተስፋን እንዳትጥሉ ኢየሱስ ክርስቶስ አለ የቤተ ክርስቲያን ተስፋ የሆነ ኢየሱስ ክርስቶስ አለ ተስፋን ያልጣለ ህዝብ መሆን ያስፈልጋል መገለጥን እንዳትጥሉ እየተገለጠልን ሲሆድ ስለሆነ የምንናገረው መገለጥን እንዳትጥሉ በምንም አይነት ደግሞ ያልተረጋጋ ለኢየሱስ ሴንስቲቭ የሆነ ለአምልኮ ሴንስቲቭ የሆነ እግዚአብሔር ላረገው ነገር ሴንስቲቭ የሆነ በመዳኑ የሚገረም የሚደነቅ ሰው እግዚአብሔር ያርጋችሁ በዚህ ዘመን ወደ ታች የሚስቡንን እንደ ግራቪቲ የሚስቡንን ትብታቦች አልፈን ምስክሮች ሆነን ተልኳችንን ተወተን ፊቱን በደስታ ማየት እንችላለን እንችላለን ምን ያስፈልገናል ተስፋና የእግዚአብሔር ኃይል ተስፋና የእግዚአብሔር ኃይል በጣም ያስፈልገናል ተስፋ ያልቆረጠ ዲፕረስ ያልሆነ ሰው መሆን በት በጣም ያስፈልገናል እግዚአብሔር ከኛ ጋር ስለሆነ በመገለጥ የሚተማመን በመገለጥ የሚራመድና የክርስቶስ ኢየሱስን ወንጌልና የማዳን ታሪክ ያለመደ ሰው